እንግዲህ ዛሬ ደግሞ በቃሪያ ስንግ መጥቻለሁ። ቃሪያ ስንግ ሰራ ነው የሚያስፈልገኝ ነገር። እዚህ ጋር ፍሬው እንደዚህ ወጣ ቃሪያ አለ፣ ነጭ ሽንኩርት ደቀቀ ተብሎ የተከተፈ ወይም የተፈጨ ነጭ ሽንኩርት፣ ቲማቲም በጣም ደቆ የተከተፈ ወይም ደግሞ በጣም እንትን ሳይደቅ የተፈጨ ቲማቲም፣ ሽንኩርት እንደዚህ ደቀቅ ብሎ የተከተፈ ሽንኩርት፣ ዘይት እንደውም ጨው ያስፈልገናል ማለት ነው። በቀጥታ ወደ አሰራሩ ሄዳለሁ። እሺ፣ እዚህ ጋ ሳቴን ኦን አድርጌ መጥበሻ አድርጌ ያለው ቀጥ የማደርገው ሽንኩርቱን ነው። ሽንኩርቱን እጨምራለሁ። እንግዲህ ሽንኩርቴ ውሃውን ትንሽ ጨርስ እስኪ ጨርሰው ጠብቀዋለሁ እና እንደዚህ ሽንኩርቴ ውሃ ጨርሷል። ላይ ዘይት ነው የሚጨምርበት። ዘይት ማለት ነው የሚጨምረው። ቀጥዬ ነጭ ሽንኩርት ነው የሚጨምረው። ያው በቃ እንግዲህ ጨርሻለሁ። ጨው ነው የሚጨምርበት እዚህ ጋር። እሺ፣ እዩት እንግዲህ በጣም ቆንጆ ነው፣ ይበቃዋል። ከዚህ በኋላ ምንድን ነው የማደርገው? እስኪ ቀዘቅዝ ጠብቀዋለሁ። እሳቴን አጥፍቼ እስኪ ቀዘቅዝ ጠብቀዋለሁ። እንዲህ በትኩሱ
ቃሪያ ውስጥ አላስገባው፣ ምክንያቱም ቃሪያውን እንትን ይለዋል ይከለዋል፣ ትኩሱ ማለት ነው። ያው ግሪን ነገር ስለሆነ ቃሪያው እስኪቀዘቅዝ ጠብቀዋለሁ እና አስገባዋለሁ በቃሪያ ውስጥ።